ጤና ይስጥልን ውድና የተከበራችሁ የአበሻ ኢንፎ ቤተሰቦች ሁላችሁም በያላችሁበት የዓለም ዳርቻ የፈጣሪ ጥበቃ ከእናንተ ጋር ይሁን እያልኩኝ ዛሬም እንግዲህ አዳዲስ መረጃዎችን ወደ እናንተ ለማድረስ ብቅ ብያለሁ። እኔ ፕሮግራሙን አዘጋጅቼ ማቀርብላችሁ ሃና ዘውዱ ነኝ። አብራችሁን ቆዩ። ሰሞኑን እንግዲህ አዲስና ቃል እጅግ በጣም በሚያስደስት ሁኔታ ከሁለት ወር በፊት ልጃቸውን መወለዳቸውን ሰምተን የተለያዩ ሰዎች በተለያዩ ሶሻል ሚዲያ ላይ ደስታቸውን ሲገልጹ አስተውለናል። እጅግ በጣም ተወዳጅ የሆኑ ከ300,000 በላይ ተመልካች ያላቸው ዩቲዩበሮች ናቸው። እጅግ በጣም ብዙ ሰዎች ይወዷቸዋል። በተለይ ደግሞ ከውጭ ሀገር የሚኖሩ ወደ አረብ ሀገር የሚኖሩና ወደ ውጭ ዩሮፕም አሜሪካም ሀገር የሚኖሩ ሰዎች እጅግ በጣም በጉጉት የሚከታተሏቸው አይነት ጥንዶች ናቸው። ጥንድነታቸው እጅግ በጣም የሚያረካና እጅግ በጣም የሚያስቀና ነው። ብዙ ሰዎች እንዳንተ አይነት ባል ቢሰጠኝ፣ እንዳንቺ አይነት ሚስት ቢሰጠኝ የሚሏቸው አይነት እንደ ኮመንት ላይ ገብታችሁ ብታዩ አንድ እንኳን መጥፎ ኮመንት የማታዩበት ዩቲዩብ ቻናል የእነሱን ነው። እንግዲህ እኔ የማውቀው በበኩሌ እጅግ በጣም ራሳቸውን ያከበሩ ሰውንም ያከበሩ ተወዳጅ የሆኑ ዩቲዩበሮች ናቸው። ወንድምም አላቸው ኢዮኤል የሚባል የተለያዩ ወንድሞችም አላቸው። ከ3 እና ከ4 በላይ ወንድሞች አለው አዲስ ማለት ነው። ከእነሱ ጋርም እንግዲህ የተለያዩ ቪዲዮዎችን በመስራት ነው የሚታወቁት። እጅግ በጣም ብዙ ሰዎች በትህትናቸው በፍቅራቸው እና ባላቸው በሚያሳዩት ጸባይ ይታወቃሉ። የሚያቀርቡትም ዩቲዩብ ላይ እንዲህ ስለሰው መፈትፈት ምናምን ሳይሆን ለራሳቸው ላይፍ እንደዚህ ፕራንክ አደረግኳት፣ እንደዚህ ያስደነገጥኳት፣ እንደዚህ ያደረግኩት እያሉ የራሳቸውን በራሳቸው ላይፍ ዙሪያ ያለውን ነገር ነው እንግዲህ ለሰዎች የሚያቀርቡት። ብዙ ሰዎችም በደስ በሚል ቅናት እንደው እንደናንተ አይነት ፍቅር ቢሰጠን የቤተሰብ ፍቅር የወንድሞቹ ፍቅርም እጅግ በጣም ደስ ይላል። ከወንድምነት በላይም እንደ ጓደኛም ነው የሚተያዩት። አብረው ነው ሁሉን ነገር የሚያሳልፉት። ምሳ ሲበሉ አብረው ቤት የሚያደርጉትን ነገር እሁድና ቅዳሜን አብረው ሲያሳልፉ ነው የሚያሳዩት እና እጅግ በጣም ብዙ ሰው የሚያስቀና ነገር ነው። ብዙ ጊዜ በስራም ይሁን በተለያዩ አጋጣሚዎች እንግዲህ ወንድምና እህቶች አንዳንዴ ተራርቀን የምንኖርበት አጋጣሚ አለና ይህን አይነት ነገር ስናይ ደግሞ እጅግ በጣም ያስደስታልና ያስቀናል። በመልካም መንፈስ ቅናት ማለት ነው። ስለሆነም እንግዲህ መውለዷን እንግዲህ እንዳስታውሳለን እንግዲህ ዩቲዩብ ላይ ከመጡ ከ3 እና ከ4 ዓመት በላይ ሆኗቸዋል። እጅግ በጣም ብዙ ሰዎች ጥያቄ ያቀርቡላቸው ነበር። ለምንድን ነው ማትወልዱት አይነት ጥያቄ ይበዛባቸው ነበር። እንግዲህ ያልወለዱበት ምክንያት ሁለት ምክንያት ሊኖራቸው ይችላል። አንደኛው ምክንያት እንግዲህ እንደ ማንኛውም ሰው ልጅ ለመውለድ ፕሮግራም ያደርጋልና ፕሮግራማቸው ስላልሆነ ሊሆን ይችላል እንግዲህ እስካሁን የቆዩት። በሌላ መልኩ ደግሞ ፈጣሪ ነውና የሚሰጠው ልጅ እኛ ስንለፈለግን ስላልሆነ የምናገኘው። እነሱ እንግዲህ ፈጣሪ እየጠበቁ ፈጣሪ በፈለገበት ጊዜ ይሆናል እንግዲህ አሁን ላይ ያገኙትና እነሱ ይህንን ምላሽ አልሰጡም። ለምን እስከዛሬ እንዳልወለዱም የተናገሩት ነገር የለም። ነገር ግን አሁን ላይ ፈጣሪም ሰጧቸውም ሊሆን ይችላል ወይም ደግሞ እነሱም ፕሮግራማቸው ሆኖም ሊሆን ይችላል ልጅ አግኝተዋል። እጅግ በጣም ደስ በሚል ሁኔታ የልጅ አባት ሆኗል አዲስ ቃልም የልጅ እናት ሆናለች። እጅግ በጣም ደስ እንደተሰኙ እንዲሁም ደግሞ ከ2 ሳምንት በፊት ዳይመንድ እንዳጠለቀላትም ቪዲዮ ሰርተው አሳይተውናል። እጅግ በጣም ደስ ይላል። ይህ ኢትዮጵያ ውስጥ ሊበረታታ የሚገባና ሊለመድ የሚገባ ነገር ነው። ሴት ልጅ ስትሰጥ ወይም ደግሞ ሴት ልጅ ስትወልድ ብዙ ነገሯን አጣ ነው የምትወልደው። በተለይ ደግሞ የሰውነት አቋሟን ሊሆን ይችላል ሞራሊ የምትጎዳው ብዙ አይነት ነገር አለና ይህን ሁሉ ነገር በመረዳት አዲስ እንግዲህ እጅግ በጣም በሚያስደስት ሁኔታ ዳይመንድ ቀለበት እንዳደረገላት አይተን እጅግ በጣም ደስ ብሎናል። ብዙ ኢትዮጵያውያንም ፍቅራቸውን እየገለጹላቸው ይገኛሉ። ዛሬ ደግሞ እንግዲህ በሰማነው መረጃ መሰረት እንግዲህ ክርስትናቸውን እንዳስነሱና ክርስትናው ላይም እጅግ በጣም ቃልዬ ያልጠበቀችውን ሰርፕራይዝ እንዳደረጋት ሰምተናል። ሰርፕራይዝ በዛባት እንድትሉ ከሁለት ሳምንት በፊት ዳይመንድ አጥልቆላት ነበረ። አሁን ደግሞ ይባስ ብሎ መርሴዲስ መኪና እንደሰጣት ሰምተን እጅግ በጣም ተደስተናልም ተገርመናልም። ቃልዬ እንግዲህ የጠበቀችው አትመስልም። ምክንያቱም መርሴዲስ መኪና ውድም ከመሆኑ የተነሳ ሲቀጥል ደግሞ ከ2 ሳምንት በፊት አጥልቆላት እንደዛ ዳይመንድ አጥልቆላት ዛሬ ደግሞ ከ2 ሳምንት በኋላ ለክርስትናው ይህን ነገር ይሰጠኛል ብላ በፍጹም ትጠብቃለች ብዬ አላስብም በበኩሌ። ያንንም ስለሆነ ስትሰጣት ስታይ እንግዲህ እጅግ በጣም እንዳለቀሰች እና መልስ እንኳን ማለት ቃል መናገር እንኳን እንዳቃጣት ነው እንግዲህ ቪዲዮ ላይ ያየ ነው። እጅግ በጣም ደስ ብሎናል። ቃልዬ ከዚህ በላይም ይገባሻል ለማለት ነው የምንወደው። ምክንያቱም እንግዲህ እንደምናውቀው እናቶች እጅግ በጣም ከባድ መስዋዕትነት ከፍለው ነው የሚወልዱን የሚያሳድጉን። ይህንን ደግሞ ባንወልድም እንኳን በእናታችን እናውቀዋለን እና እጅግ ትልቅ መስዋዕትነት ነው። ባሏም ደግሞ ስለተረዳትና እንዲህ መልካም ባል ስለሆነ ነው እንግዲህ ይህን ሁሉ ነገር እያደረገላት ያለው። ኢትዮጵያ ውስጥም እንግዲህ ይህ ነገር መለመድ አለበት ብለን ነው የምናስበው። እጅግ በጣም በሚያሳዝን ሁኔታ አንዳንድ አባቶች አሉ ሚስቶቻቸው ሲወልዱ የባሰ ወደ ውጭውን የማየት ነገር። ሚስቶች ሲወልዱ እንግዲህ የሆነ የሰውነት ለውጥ ይኖራል። በተለይ ደግሞ በአራስነት ጊዜ ራሷን ስለማትጠብቅ የምትበላውን ነገር ስለማትመርጥ ልጁ የሚመቸውን ነገር ልጁ ወተት እንዲያገኝ ወተት የሚሰጣትን ነገር ነው እንጂ የምትጠቀመው ሰውነቷን ሸንቀጥ የሚያደርግ ነገር አትጠቀምም። ስፖርትም ላሰራ ትችላለች። ዞሮ ዞሮ ሰውነቷ ገና ስላልጠነከረ ምንም አይነት የስፖርት እንቅስቃሴ ማድረግ አትችልም። ምግቧንም መቆጣጠር አትችልም እና ሰውነታችን ሴቶች ሲወልዱ ሰውነታቸው ትንሽ የመበላሸት ነገር፣ ቦርጭ የማውጣት ነገር የተለያዩ ፊታችን ላይ
የተለያዩ ውፍረቶች አላስፈላጊ ውፍረቶች የመምጣት ባህሪ ይኖራልና በዛ ጊዜ ወንዶች ኢትዮጵያ ውስጥ በተለይ የተለመደው ነገር ወንዶች ወደ ውጭ የሚያዩበት ጊዜ በቃ ሚስቴ ወለደች ከዚህ በኋላ በቃ አበቃላት በቃ ሌላ ሴት ነው የሚያስፈልገኝ በማለት ወደ ውጭ ገና ያልወለደች ገና ምንም ያልሆነች ገና እንደ ድሮው በፊት ሲያገባት የነበራትን አይነት አቋም ያላትን ሴት ፍለጋ የሚወጡበት አጋጣሚ ነው ያለው። ይህ በጣም የሴቶችን ሞራል የሚጎዳ ለልጆችም ለተወለደው ልጅም ፍቅር የሚቀንስ እጅግ በጣም መጥፎ የሆነ ባህሪ ነው። ኢትዮጵያ ውስጥ የተለመደው ነገር ይሄ ነው እና እንደው አዲስ በአሁኑ ሰዓት አዲስና ፍቅር እጅግ በጣም ለኢትዮጵያውያን ወንዶች እና ለኢትዮጵያውያን ባለትዳሮች ትልቅ ትምህርት መሆን የሚችሉ ሰዎች ናቸው ብዬ ነው የማስበው። ምክንያቱም ሴት ልጅ በአሁኑ ሰዓት ብዙ እንክብካቤ በተለይ ደግሞ ስትወልድ ብዙ እንክብካቤ የሚያስፈልጋት ጊዜ ላይ ናት። ተፈጥሮ ልጅ ስትወልድ ሴት ልጅ ጭንቅላቷ ላይ የሚፈጠሩ ነገሮች በሙሉ መጥፎ መጥፎ ነገሮች ናቸው። በቃ ከዚህ በኋላ በቃልኝ ቦርጫን ስታይ ማንኛውም ሴት እንደወለደች እንግዲህ ቦርጫ ሽንቀጥ አይልምና ፊት ምናልባት ሽንቀጥ ያለች ሴት ልትሆን ትችላለች እና የድሮን በማስታወስ ብዙ የሞራል ጉዳት የሚደርስባት ጊዜ ነው እና በዛ ጊዜ ግን ባል እየተንከባከባት ችግር የለውም ይሄ ይቀየራል፣ ከጊዜ በኋላ ስፖርት ስትሰሪ ምግብሽን ስትቆጣጠሪ ነገሮች ሰላም ይሆናሉ እንደነበርሽበት ትመለሻለሽ። ሲቀጥል ደግሞ ይሄ ሁሉ ነገር የሆነው ልጅ ስለሰጠሽን ነው ትልቅ ነገር ሰጠሽናል እያለ ሌት ተቀን እያመሰገነ ስጦታ እየሰጠ ሲንከባከባት ሁሉንም ነገር ልትረሳ ትችላለሽ ማለት ነው። በተቃራኒው ሲሆን ግን ሴቶች የበለጠ ዳሜጅ እንዲሆኑና እንደው ድጋሚ ለመውለድ እንኳን እንዲፈሩ የሚያደርጋቸው ነገር ይፈጠራል ማለት ነው። ስለዚህ የኢትዮጵያ ወንዶች ከአዲስ እንደው ትምህርት ብትወስዱ ለማለት ነው የምንወደው። ውድና የተከበራችሁ የሀበሻ ኢንፎ ቤተሰቦች አብራችሁን ስለቆያችሁ እያመሰገንን በሌላ በአዲስና በትኩስ መረጃ እስከምንገናኝ ሁላችሁም በያላችሁበት የዓለም ዳርቻ የፈጣሪ ጥበቃ ከእናንተ ጋር ይሁን። እንዲሁም ደግሞ ሀገራችን ላይ ያለውን ችግር ሁላችንም የምናውቀው ነው። በየጎጡ በየሰፈሩ የምንሰማው ችግር በሙሉ እንደው ለጆሯችን የሚሰቀጥጥና እንደው ኢትዮጵያ የምነካት የሚያስብል ነውና እንደው ሁላችሁም በየእምነታችሁ በያላችሁበት ሀገር ለኢትዮጵያ ሰላምና ፍቅር መረጋጋት ወደ ድሮ ሰላሟና ፍቅሯ መመለስ እንደው በያላችሁበት በየእምነታችሁ ጸሎት እንድታደርጉ ነው አደራ የምንለው በቻናላችን ስም። ስላዳመጣችሁን እያመሰገንን እኔ ፕሮግራሙን አዘጋጅ ያቀረብኩላችሁ ሀና ገዙ ነበርኩኝ። አብራችሁን ስለቆያችሁ አመሰግናለሁ። በሌላ በአዲስ በትኩስ መረጃ እስከምንገናኝ ሰናይ ጊዜ።